ዘራፋ ካኪ ዘራፈ አይዞ ዘራፋ ካሉ በራ አይዞ በእናት በአባቱ የታንጠራራ አይዞ የጎበዝናታ ትቆጭብኝ አይዞ የጎበዝናታ ትቆጭብኝ አይዞ እኔ ምን ላርገው ካርታ በላብኝ አይዞ በካርታ ጥይት በያደረቱን አይዞ አልተመለሰም አዙረው ፊቱን አይዞ እኚህ ፈረንጆች የቸገራቸው አይዞ እኚህ ፈረንጆች የቸገራቸው አይዞ በጎንደር ቢሉ መግቢያም ያላቸው አይዞ መይሶ አስሮ መድፎ አሰራቸው አፈፋቲን ዳፋት የነበረ አይዞ ወንጌታቸው መሰከር ነበር አይዞ ወጃም በያጁ ማሊቷቸው አይዞ ወጃም በያጁናቸው አይዞ በላይ ሽፈራ በቀበሏቸው እየገደሉ አባይጣሏቸው አይዞ ወሎስ በያጁ ማሊቷቸው አይዞ ንጉስ ሚካኤል አሳደዷቸው አይዞ መላው ጠፍቷቸው ሲደናገሩ አይዞ የሚገርመው ሸዋን ይዳሉ አይዞ ይባስ መኖሩ መቻወቁና አይዞ ጋዶ ጀግና አይዞ ከጠላትን ከጣይቱ ጋር የመታ አይዞ እና ይወራል በሁሉም ቦታ አይዞ ከጀመረማ አይዞ ወሳኙ ምዕራፍ አይዞ ከጀመረማ አይዞ ወሳኙ ምዕራፍ አይዞ ራሱን ገርፎ አይዞ ይጫወት ጅራፍ አይዞ አካቲ ዘራፍ አይዞ ጉልበት ነው ተገን አይዞ አሽከዳለና አይዞ በአገር በወገን አይዞ አገር እኮ ነው አይዞ አንድም ያረገን አይዞ ከሰሜኑ ጫፍ አይዞ እስከ ደቡቡ አይዞ ከምስራቁ ጫፍ አይዞ እስከ ምዕራቡ አይዞ በኢትዮጵያ አንድ ነው ልቡ ገለለ የምሱ ገለለ የራቱ ገለለ የምሳ ገለለ የራቱ ልቦ ተራራ ወፈራ ሞቱ የኢትዮጵያ ልጆች የኢትዮጵያ ልጆች የምትፈቁ ጠላትን ካበው የሚያስጨንቁ በአክብሮታቸው የሚታወቁ የኢትዮጵያ ልጆች የምትፈቁ ባልኛ